ኢየሱስ ክርስቶስ ለሰው ልጆች ለመሞት የሰውን ሥጋ መውሰድ ግዴታ ነው ያለው ማን ነው? ይህንን ግዴታ የጣለው ቃሉ ነው ወይስ ሰዎች? ቃሉ ምን ይላል? ቃሉ የሚለን ምንድን ነው? ቃሉ ሊሰቀልልን የሚገባው የሰው ሥጋ ወይም ደግሞ ምድራዊ ሥጋ ወይም ደግሞ የአዳም ሥጋ ነው ይላል ወይ? ሰቀል ያለበት የትኛው ሥጋ መሆኑን የሚወስንልን ማንም ሰው አይደለም። ቴዎሎጂያን ሊወስኑልን አይችሉም። ስኮላርስ ሊወስኑልን አይችሉም። ምን አይነት ሥጋ ነው? የሞተልን ሥጋ የደከመልን ሥጋ ምን አይነት ነው የሚለውን መጽሐፍ ምን ይላል የሚለውን መጽሐፉ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ እግዚአብሔርም ሙሴን እባብን ሰርተ በዓላማ ላይ ስቀል፣ የተነደፈው ሁሉ ሲያዩት በሕይወት ይኖራሉ አለ። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብ የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። ነገር ግን የሁለቱ እባቦች ዘር ግን በጣም የተለያየ። አንደኛው የሚርመሰመስ እባብ ነው ነዳፊው። ሁለተኛው የተሰቀለው ግን የነሐስ እባብ ነው። እዚህ ጋር ትልቅ የእግዚአብሔር ምስጢር አለ። ለምንድን ነው የሚርመሰመስ እባብ ለነደፋቸው ሰዎች የሚርመሰመስ እባብ ራሱ እንዲሰቀል እግዚአብሔር ያላዘዘው? ለምንድን ነው እግዚአብሔር የሚርመሰመስ እባብ ለነደፋቸው ሰዎች የነሐስ እባብ ሰቅሎ ሰርቶ እንዲያችሁ? በስባሹ እባብ ለነደፋቸው እስራኤላውያን በስባሽ ያልሆነ እባብ ዘሩ የተለየ እባብ ነው የተሰቀለ። የነሐስ እባብ ያለ መበስበስ ምሳሌ ነው። ነሐስ የጥንካሬ ምሳሌ ነው። ነሐስ ያለ መጥፋት ምሳሌ። አዳም ለገደላቸው በአዳም መተላለፍ ለሞቱ አዳማውያን የሚሰቀለው አዳም ራሱ ሳይሆን ሌላ አዳም ወይም ሁለተኛው አዳም የማይበሰብሰው አዳም ከሰማይ የሆነው አዳም እንዲሆን እግዚአብሔር አስቦና አቅዶ ይህን የተሰቀለው እባብ መልኩ ስታይ ምንም ልዩነት የለውም። የሚርመሰመሰውን እባብ ይመስላል። ዘሩ ስታይ ግን ሌላ። የስም ልዩነት እንኳን የላቸውም። ሁለቱም ስማቸው እባቡ። ኢየሱስ በዮሐንስ ወንጌል ምዕራፍ 3:16 ላይ ሙሴ በምድረ በዳ እባብን ሰቀለ። ስለዚህ የተሰቀለውም እባብ ነው፣ የነደፋቸውም እባብ ነው። ስማቸው አንድ አይነት ቢሆንም ግን ዘራቸው የተለያየ ነው። ስማቸው እባብ ነው፣ ነገር ግን ዘራቸው የተለያየ ነው። አንደኛው በስባሽ ነው፣ አንደኛው ግን የማይበሰብስ ነው። ክርስቶስም እንዲሁ ነው። ኢየሱስ የሰው ልጅ ተብሏል። በስባሹ አዳምም የሰው ልጅ ግን ዘሩ ይለያል። የሥጋው ዘር ይለያል። የሰው ልጅ አዳም በስባሽ ነው፣ ክርስቶስ ግን በስባሽ አይደለም። ስለዚህ ለበስባሹ አዳም ራሱ በስባሹ አዳም መሰቀል አለበት፣ አለዚያ መዳን አንችልም የሚሉት የሰዎች ሐሳብ ውድቅ ነው። የእግዚአብሔር የዘላለም ሐሳብ ደካማ በስባሽና ኃጢአተኛ ሥጋ ለለበሰው አዳም የአዳም ዘር ሁሉ በነሐስ እባብ የተመሰለውን የማይበሰብሰውን ከሰማይ የሆነውን የእግዚአብሔር የራሱ ክቡር ሥጋ በመስቀል ላይ መስዋዕት በማድረግ አዳምን ማዳን ወይም መበጀት ነው። ቀጥታ ወደ ውይይቱ እንገባለን። ዛሬ ከኛ ጋር ቄስ ታምራየው አለ። የምንወያይበትን ርዕስ ምናልባት እዚህ ቴሌግራም ግሩፕ ላይ ፖስት አድርገናል፣ ግን ጥያቄዎቹን ለማንበብ ያህል በሮሜ 8 ተመስርቶ የኢየሱስ ሥጋ ሰማያዊ ሆኖ ሳለ ለምን ደከመ የሚል ጥያቄ አለ። በእነዚህ ጥያቄዎች ዙሪያ ማብራሪያ ሊሰጠን ወንድም ታምራየው ከኛ ጋር አለ። ኢየሱስ ይባርክ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዚህም ፕሮግራም አዘጋጆች፣ አስተባባሪዎች በሙሉ
ይህንን ዝግጅት በማዘጋጀት ጥያቄዎችን በመሰብሰብና የትውልዱ ጥያቄ እንዲመለስ እንደዚህ አይነት መድረኮችን ማዘጋጀታችሁ እጅግ የሚደነቅ ነው። ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ። እንግዲህ የጥያቄው መነሻ ሮሜ ምዕራፍ 8 ከቁጥር 3 እስከ 4 ያለው ክፍል ነው። ክፍሉን በማንበብ ይጀምራሉ። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ይላል። ከዚህ ክፍል ለጥያቄው መነሻ የሆነው ከሥጋ የተነሳ ስለደከመ የሚለው ክፍል ነው። ጥያቄው ምንድነው? የኢየሱስ ሥጋ ሰማያዊ ሆኖ ለምን ደከመ የሚል ነው። እንግዲህ ክፍሉን ስናየው ሮሜ ምዕራፍ 8 ከቁጥር 3 እስከ 4 ያነበብነው ክፍል ከሥጋ የተነሳ ስለደከመ የሚለውን ቃል መነሻ አድርጎ ጥያቄው መጠየቁ የክፍሉን አውድ ግንዛቤ ውስጥ ያስገባ አልመሰለኝም። ምናልባት ይሄ ጥያቄ መነሳት የነበረበት ሌሎች ክፍሎችን እንደ አንደኛ ቆሮንቶስ ምዕራፍ 15:47 እንደ ዮሐንስ ወንጌል ምዕራፍ 6:50 እስከ 51 ያለው የሁለተኛው ሰው ከሰማይ ነው፣ ከሰማይ አሁን የወረደ እንጀራ ሥጋዬ ነው የሚለውን ክፍል መነሻ ቢያደርግ ጥሩ ነበር። ምን ልላችሁ ፈልጌ ነው፣ ክፍሉ የሚያወራው ይሄ ሮሜ ምዕራፍ 8 ከቁጥር 3 ስለደከመ የሚለው ቃል የሚወክለው የክርስቶስን ሥጋ አይደለም፣ ይሄ የአዳምን ሥጋ ነው። ስለዚህ ክፍሉ ማለት የፈለገው የፊተኛው ሰው አዳም ወይም ደግሞ የፊተኛው ሰው አዳም ሥጋው ደካማ ተልካሻ ከመሆኑ የተነሳ ሕግ መፈጸም ወይም ደግሞ ማድረግ ያልቻለውን እግዚአብሔር በገዛ ልጁ ወይም ደግሞ የገዛ ልጁን በኃጢአተኛ ሥጋ ምሳሌ ልኮ ፈጸመው የሚል መልእክት ነው ያለው። ስለዚህ ጥያቄው ይህን ክፍል መነሻ ማድረጉ ክፍሉን በደንብ ካለማየት የመነጨ ይመስለኛል። ምክንያቱም ሰማያዊ ሥጋ ለምን ደከመ ስለሆነ ይሄ ክፍል የሚያወራው ስለ ሰማያዊ ሥጋ ድካም ሳይሆን ስለ አዳም ሥጋ ድካም ነው የሚያወራው። በእርግጥ ሰማያዊ ሥጋ ደክሟል፣ ለምን ደከመ የሚለውን በደንብ እግዚአብሔር ይረዳናል እናያለን። ስለዚህ ጥያቄው ምንድነው? የኢየሱስ ሥጋ ሰማያዊ ሆኖ ለምን ደከመ ነው። ስለዚህ የኢየሱስ ክርስቶስ ሥጋ ሰማያዊ መሆኑ ላይ ትንሽ ነገር አይተን ከዛ ወደ ሌሎች ክፍል እንተላለፋለን። ከሰማይ የሆነ ሥጋ ወይም ደግሞ ሰማያዊ ሥጋ እንዴት ይደክማል ወይም ደግሞ እንዴት ይሞታል? ሌሎች እንደሚሉት ሰማያዊ ሥጋ መድከም የለበትም፣ መሞት የለበትም፣ መብላት መጠጣት የለበትም የሚል ድምጾችን በብዛት እንሰማለን። ይህ ጥያቄ በሥላሴያውያን ዘንድ በአሁኑ ወቅት በተደጋጋሚ እንደሚጠየቅ ብዙዎቻችን እናውቃለን። በተለይም ደግሞ ኢየሱስ ክርስቶስ የመጣው ለሰው ልጆች ለመሞት ስለሆነ የሰው ልጆችን ሥጋ ከወሰደ ወይም ደግሞ የሰው ልጆችን ሥጋ ካልወሰደ በቀር ለሰው ልጆች መሞት አይችልም። ስለዚህ በሰማያዊ ሥጋ መሞት ስለማይችል የሰውን ሥጋ መውሰዱ ግዴታ ነው የሚል ግዴታ ሲጥሉበት እናያለን። ሰው ልጆችን ለማዳን ስለመጣ የሰውን ልጅ ሥጋ መውሰድ አለበት፣ አለበለዚያ የሰው ልጆችን መዋጀት አይችልም የሚል አቋም በተለይ በሥላሴያውያን ዘንድ እንሰማለን። እኔ ይህን ለሚጠይቁ ሥላሴያውያን ወይም ደግሞ ከዛም ውጭ ያሉ ሰዎችን ቢሆኑ እንደው ቢኖሩ ኖሮ ሊጠይቃቸው የሚፈልገው ኢየሱስ ክርስቶስ ለሰው ልጆች ለመሞት የሰውን ሥጋ መውሰድ ግዴታ ነው ያለው ማን ነው? ይህንን ግዴታ የጣለው ቃሉ ነው ወይስ ሰዎች?
የሚለውን ነገር ማየቱ እጅግ በጣም ይጠቅመናል። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 13 ላይ እርሱም አለ እናንተ የዳዊት ቤት ሆይ ስሙ፣ በውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ይህ የትንቢት ቃል ፍጻሜ ያገኘው ሁላችን እንደምናውቀው በማቴዎስ ወንጌል ምዕራፍ 1 ቁጥር 20 እስከ 23 ባለው ላይ ነው። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋል ካለ በኋላ የስሙ ትርጓሜ ስሙን አማኑኤል ብሎ አማኑኤል ይሉታል ካለ በኋላ ትርጓሜው እግዚአብሔር ከኛ ጋር የሚል ፍጻሜ ሲያገኝ እናያለን። እግዚአብሔር ለዳዊት ቤት የገባውን የተስፋ ቃል ለመፈጸም የዳዊት ቤት በሆነው በዮሴፍ ቤት በኩል መጥቶ በሚታይ አካል አማኑኤል ሆነ። በሰው መካከል ተገኝቶ ስለ ሰው ልጆች በስጋው ወይም ደግሞ በልጁ በኩል መስዋዕት መሆኑን ኢሳይያስ በሩቅ አይቶ የእግዚአብሔር ድካም ስለው ነው የምናየው። አምላኬን የምታደክሙ። ስለዚህ አምላክ ደከመ። የዳዊት ቤት እግዚአብሔርን አደከሙት፣ አምላክን አደከሙት። ስለዚህ የእግዚአብሔር ድካም ተባለ። እግዚአብሔር ደክሟል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 25 ላይ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታል ይላል። ይህ ከሰው ይልቅ ይበረታል የተባለው የእግዚአብሔር ድካም መገለጫው ምንድን ነው? ወይም እግዚአብሔር ምን ሲሰራ ነው የደከመው ብለን ስንል ቃሉ የሚነግረን እኛን ያደከመንን ኃጢአት በነፍሳችን ላይ የተጣበቀውን የሞት በሽታ ሊበቀል ክብሩን ትቶ አስፈሪነቱን ትቶ ተራራ እያጨሰ የሚወርደውን ማንነቱን ትቶ በምስሉ እንደ ሰው ተገኝቶ በምትካችን ተሰቃየልን፣ ደከመልን ማለት ነው። የማይታየውና መንፈስ የሆነው አምላክ የሚታይ ስጋን አዘጋጅቶ በስጋው ወይም ደግሞ በልጁ በኩል ደከመልን፣ ተሰቃየልን፣ ሞተልን። ሞትን ድል አድርጎ ተነስቶ እኛን ድል አቀናጀ። ክብር ለኢየሱስ ይሁን። ስለዚህ ይሄ ነው የእግዚአብሔር ድካም የሚባል። ነቢዩ ኢሳይያስ ስለ እግዚአብሔር በቀል ከ700 ዓመት ከኢየሱስ ክርስቶስ ልደት አስቀድሞ አይቶ ይሄንን አለ። በተለይ በኢሳይያስ 59 ቁጥር 16 ላይ እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒትን አመጣለት፣ ጽድቁም አገዘ። ጽድቅን እንደ ጥሩር ለበሰ፣ በራሱም ላይ የማዳንን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ ይለናል። በቅናትም መጎናጸፊያ ተጎናጸፈ። ይህንን ክፍል በመጀመሪያ በተጻፈበት ቋንቋም ስናየው ጽድቅን እንደ ጥሩር አጠለቀ ነው የሚለው። የድነትን ቁር በራሱ ላይ ደፋ ነው የሚለው። ይሄ the helmet of salvation ይለዋል። የበቀልን ልብስ ለበሰ። ስለዚህ ይህ እግዚአብሔር የለበሰው የበቀል ልብስ ምንድን ነው ስንል ስጋው እንደሆነ፣ በራሱ ላይ የደፋው የድነት ቁር ምንድነው ስንል ስጋው እንደሆነ በብዙ የእግዚአብሔር ቃል ክፍሎች ማረጋገጥ እንችላለን። በኤፌሶን ምዕራፍ 2 ቁጥር 14 እስከ 15 እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን ትእዛዝ ሽሮ በመካከል ያለውን የጥልን ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ይላል። የጥልን ግድግዳ በስጋው አፈረሰ።
ኢየሱስ ወይም ደግሞ እግዚአብሔር በብሉይ ኪዳን በኢሳይያስ አንደበት የተነገረው የትንቢት ቃል የቅንዓት መጎናጸፊያው የበቀሉ ልብስ የድነት ቁር በራሱ ላይ የደፋው ስጋው እንደሆነ በዚህ ስጋ ደግሞ መጥቶ የጥልን ግድግዳ በስጋው አፈረሰ ያለ ጳውሎስ። አሁንም ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 21 እስከ 22 እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጉ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። በስጋው ሰውነት ሞት በኩል አስታረቃችሁ ይላል። ሐዋርያው ጴጥሮስም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ በኃጢአት ሞትን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። በስጋው የጥልን ግድግዳ አፈረሰ፣ በስጋው ሰውነት በሞቱ በኩል አስታረቀን፣ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ይህ የእግዚአብሔር የበቀል ልብስ የእግዚአብሔር የራሱ ስጋ ነው። አብ ጥልን፣ ሞትን፣ ሰይጣንን፣ ኃጢአትን የተበቀለበት የገዛ ስጋው፣ የገዛ ክንዱ፣ የገዛ ደሙ ነው። ክብር ለኢየሱስ ይሁን። ይህ ስጋ ወይም ደግሞ የስጋው ሰውነት የአብ ነው፣ ከአብም ነው። ይህ ስጋ ራሱ አብ ያዘጋጀው ነው። ይህ ስጋ ከሰማይ ከአብ የተሰጠ የሕይወት እንጀራ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 32 እስከ 34 ስናነብ ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና ይላችኋል። ይህንን እንጀራ የክርስቶስ ስጋው መሆኑን ሲናገር ቁጥር 51 ላይ እዛው ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል። ስጋዬ ነው። ስለዚህ ይሄ የእግዚአብሔር እንጀራ ከሰማይ የሚወርድ ይለዋል። እውነተኛ እንጀራ ይለዋል። ከሰማይ የምሰጣቸው ከየት ነው የምሰጠው? ከሰማይ ነው። የምሰጣቸው ማን ነው? አባቴ ነው። ስለዚህ እንጀራው ምን ይባላል? የእግዚአብሔር እንጀራ ነው የሚባለው። ልክ ለእስራኤላውያን መናውን ሙሴ እንዳልሰጠው ይህንን መና ይህንን እንጀራ ሙሴ ሊሰጥ አይችልም፣ ማርያም ልትሰጥ አይችልም፣ ዳዊት ሊሰጥ አይችልም። ይህ እንጀራ እውነተኛ እንጀራ ነው። ይህ እንጀራ ከሰማይ ነው። ይህ እንጀራ የእግዚአብሔር እንጀራ ነው። ይህ እንጀራ ስጋዬ ነው አለ። ስለ ዓለም ሕይወት የሚሰጠው እንጀራ ስጋዬ ነው ብሎ ቁጥር 51 ላይ ደመደመ። ስለዚህ ጥያቄው ስጋው ከየት ነው የሚል ስላይደለ ከዚህ በላይ ስለ ስጋው ምንጭ መግባት አልፈልግም። የእናንተ ጥያቄ ሰማያዊ ስጋ ሆኖ ሳለ ለምን ደከመ፣ ለምን ሞተ ስለሆነ ወደዚያ ለመንደርደር ነው ወደዚህ የገባው። ስለዚህ ለሚሞት ምድራዊ ስጋ ወይም ደግሞ የሰው ስጋ መሆን አለበት፣ ለመሞት የሰው ስጋ መሆን አለበት እንጂ ሰማያዊ ስጋ ሊሞት አይችልም የሚለው የሰዎች ጥያቄ ወይም ደግሞ ሐሳብ ቃሉ ምን ይላል? ቃሉ የሚለን ምንድነው? ቃሉ ሊሰቀልልን የሚገባው የሰው ስጋ ወይም ደግሞ ምድራዊ ስጋ ወይም ደግሞ የአዳም ስጋ ነው ይላል ወይ? ምክንያቱም ቃሉ መሰቀል ያለበት የትኛው ስጋ መሆኑን የሚወስንልን ማንም ሰው አይደለም። ቴዎሎጂያን ሊወስኑልን አይችሉም። ስኮላርስ ሊወስኑልን አይችሉም። ምንድነው ብለን ስንል ይሄ የተሰቀለው ስጋ ምን አይነት ስጋ ነው? የሞተልን ስጋ፣ የደከመልን ስጋ ምን አይነት ነው የሚለውን መጽሐፍ ምን ይላል የሚለውን መጽሐፉ ይንገረን። መጽሐፉ ሲነግረን እንዲህ ይላል። ራሱ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንደዚህ ይላል፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ
ስለዚህ ኢየሱስ ክርስቶስ ኮት አርጎ እየተናገረ ያለው ዘውልቁ ምዕራፍ 21 ላይ ያለው ዘውልቁ ምዕራፍ 21 ከቁጥር 5 እስከ 9 ያለው ሙሴ በምድረ በዳ የሰቀለው እባብ ሰቅሎ ሰዎች እንደዳኑ ሁሉ እንዲሁ በእርሱ የሚያምን የዘላለም ሕይወት እንዲኖር እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ስለዚህ እዚህ ጋር ሁለት ጥያቄ መጠየቅ አለ። አንደኛው ሙሴ ለምንድን ነው እባብን የሰቀለው? ሁለተኛ ሙሴ የሰቀለው እባብ ምን አይነት እባብ ማለት ምን ማለት ነው? ዘሩ ምንድን ነው? ሙሴ የሰቀለው የእባቡ ዘር ምን አይነት ነው የሚለውን ነገር ዘውልቁ ላይ ሄደን ብናይ ጥሩ ይመስለኛል። ዘውልቁ ምዕራፍ 21 ቁጥር 5 እስከ 9 ስናነብ ወረድ ብሎ እግዚአብሔር ሙሴን እባብን ሰርተህ ይላል። ሕዝቡ በእግዚአብሔርና በሙሴ ላይ በማንጎራጎራቸው ምክንያት እባብ ነደፋቸው፣ ሰዎች መሞት ጀመሩ። ስለዚህ ሙሴ ወደ እግዚአብሔር ጮኸ ይላል። እግዚአብሔር እንዲህ አለው፣ እግዚአብሔርም ሙሴ እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈው ሁሉ ሲያዩት በሕይወት ይኖራሉ አለ። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብ የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። ይህ የናስ እባብ የክርስቶስ ምሳሌ መሆኑን የነገረን ራሱ ኢየሱስ ነው። የናሱ እባብ እንዲሰቀል እግዚአብሔር ያዘዘው የሚርመሰመስ እባብ ነድፏቸው ግማሹ ሞቷል፣ ግማሹ ሊሞቱ ተቃርበዋልና ከሞት ድነው በሕይወት እንዲኖሩ ነው። በእባብ የተነደፉ ሰዎች ሙሴ ያዘጋጀውን እባብ ሙሴ አዘጋጅቶ የሰቀለውን እባብ ሲያዩ ነው የሚድኑት አለ እግዚአብሔር። ነገር ግን የሁለቱ እባቦች ዘር ግን በጣም የተለያየ። አንደኛው የሚርመሰመስ እባብ ነው ነዳፊው። ሁለተኛው የተሰቀለው ግን የነሐስ እባብ ነው። እዚህ ጋር ትልቅ የእግዚአብሔር ምስጢር አለ። ለምንድን ነው የሚርመሰመስ እባብ ለነደፋቸው ሰዎች የሚርመሰመስ እባብ ራሱ እንዲሰቀል እግዚአብሔር ያላዘዘው? ለምንድን ነው እግዚአብሔር የሚርመሰመስ እባብ ለነደፋቸው ሰዎች የነሐስ እባብ ሰቅሎ ሰርቶ እንዲሰቅል ያደረገው? ለምንድን ነው በዘር የማይገናኝ የነሐስ እባብ እንዲሰቀል እግዚአብሔር ያደረገው? ቢኮዝ ጥላነቱ ለክርስቶስ ነው። ይሄ የአዲስ ኪዳን የክርስቶስ ጥላ ስለነበረ እግዚአብሔር በብሉይ ኪዳን ሊሰቀልን ያለው ለሰው ልጆች ሊሞት የሚገባው ምን አይነት ሰው ምን አይነት አካል እንደሆነ ማሳይ። አያችሁ፣ በስባሹ እባብ ለነደፋቸው እስራኤላውያን በስባሽ እባብ ራሱን መስቀል አያድናቸው። ስለዚህ ሌላ እባብ በስባሽ ያልሆነ እባብ ዘሩ የተለየ እባብ ነው የተሰቀለ። የነሐስ እባብ። ነሐስ ያለ መበስበስ ምሳሌ ነው። ነሐስ የጥንካሬ ምሳሌ ነው። ነሐስ ያለ መጥፋት ምሳሌ ነው። ስለዚህ ከዚህ ከእግዚአብሔር ቃል እግዚአብሔር እንድንማር የፈለገው አዳም ለገደላቸው በአዳም መተላለፍ ለሞቱ አዳማውያን የሚሰቀለው አዳም ራሱ ሳይሆን ሌላ አዳም ወይም ሁለተኛው አዳም የማይበሰብሰው አዳም ከሰማይ የሆነው አዳም እንዲሆን እግዚአብሔር አስቦና አቅዶ ይህንን አደረገ። ክብር ለኢየሱስ ይሁን። የተሰቀለው እባብ መልኩ ስታይ ምንም ልዩነት የለውም። የሚርመሰመሰውን እባብ ይመስላል። ዘሩ ስታይ ግን ሌላ ነው። የስም ልዩነት እንኳን የላቸውም። ሁለቱም ስማቸው እባብ። ኢየሱስ በዮሐንስ ወንጌል ምዕራፍ 3:16 ላይ ሙሴ በምድረ በዳ እባብን ሰቀለ። ስለዚህ የተሰቀለውም እባብ ነው፣ የነደፋቸውም እባብ ነው።
ስማቸው አንድ አይነት ቢሆንም ግን ዘራቸው የተለያየ ነው። ስማቸው እባብ ነው፣ ነገር ግን ዘራቸው የተለያየ ነው። አንደኛው በስባሽ ነው፣ አንደኛው ግን የማይበሰብስ ነው። ክርስቶስም እንዲሁ ነው። ኢየሱስ የሰው ልጅ ተብሏል። በስባሹ አዳምም የሰው ልጅ ተብሏል። እኛም የሰው ልጆች እንባላለን። ነገር ግን ዘሩ ይለያል። የሥጋው ዘር ይለያል። የሰው ልጅ አዳም በስባሽ ነው፣ ክርስቶስ ግን በስባሽ አይደለም። የሰው ልጅ አዳም ሰው ልጅ የተባለው አዳም ከምድር ነው፣ ክርስቶስ ግን ከሰማይ ነው። የማይበሰብስ ነው ክርስቶስ፣ የማይበሰብስ ነው፣ ከሰማይ ነው። ነገር ግን የሚሰቀል የሚደክም የሚሞት ነው፣ ግን የማይበሰብስ ነው። ነገር ግን ሞትን ለዘላለም የሚውጥ ሥጋ። ስለዚህ ለበስባሹ አዳም ራሱ በስባሹ አዳም መሰቀል አለበት፣ አለዚያ መዳን አንችልም የሚሉት የሰዎች ሐሳብ ውድቅ ነው። የሰው ፈጠራ ሐሳብ ከእግዚአብሔር ዕቅድ ውጪ ይሆን ከእግዚአብሔር የማዳን አሰራር በተቃራኒው የቆመ ሐሳብ ነው። የእግዚአብሔር የዘላለም ሐሳብ ደካማ በስባሽና ኃጢአተኛ ሥጋ ለለበሰው አዳም የአዳም ዘር ሁሉ በነሐስ እባብ የተመሰለውን የማይበሰብሰውን ከሰማይ የሆነውን የእግዚአብሔር የራሱ ክቡር ሥጋ በመስቀል ላይ መስዋዕት በማድረግ አዳምን ማዳን ወይም መበጀት ነው የእግዚአብሔር። ይህ ታላቅ ምስጢር ነው። ይህን ምስጢር በዚህ ወቅት አጋንንት ከምድር ሁሉ ሰውሯል። ክብር ለኢየሱስ ይሁን። ስለዚህ ለአዳም ለበስባሹ አዳም በስባሽ አዳም መሞት አለበት የሚለው ውድቅ ነው፣ የሰው ሐሳብ ነው። ምክንያቱም ለበስባሹ እባብ ለነደፋቸው የተሰቀለው ራሱ በስባሹ አይደለም። ይሄ ትልቅ የእግዚአብሔር አሰራር። ሌላ ክፍል ልጨምር ከብሉይ ኪዳን ዘፍጥረት ምዕራፍ 22 ላይ ከቁጥር 1 እስከ 18 ያለውን ክፍል በደንብ ስናይ እዛም ጋር ትልቅ የእግዚአብሔር ብርሃን አለ። ክብር ለኢየሱስ ይሁን። ይህንን ክፍል ስናነብ እግዚአብሔር አብርሃምን አንድ ልጅህን ሰዋልኝ አለው ይላል። አንድ ልጅህን your only son። አብርሃም አንድ ልጅ ብቻ አይደለም ያለው። ከይስሐቅ በፊት እስማኤል ተወልዷል። ከይስሐቅም በኋላ ኬጡራ የምትባል ሚስት አግብቶ 6 ልጆችን እንደወለደ ቃሉ ይናገራል። ዘፍጥረት ምዕራፍ 25 ቁጥር 1 ጀምሮ ስታነቡ ይሄንን ታገኛላችሁ። ታዲያ ለምንድን ነው እግዚአብሔር አንድ ልጅህን ሌላ ልጅ እንዳልወለደ አስመስሎ ሰዋልኝ ያለው? ለምንድን ነው? ምክንያቱም ይስሐቅ የክርስቶስ ጥላ ነው። ይህንን ሐዋርያ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ገላትያ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚናገር ለዘር ይላል፣ እርሱም ክርስቶስ ይላል። ስለዚህ ይሄ ስለ አንድ የተባለ በይስሐቅ የተጠራው ለዘሪህ የሚለው ክርስቶስ ነው። ስለዚህ ይስሐቅ የክርስቶስ ጥላ ነበር። ስለዚህ ለዘሮች ሳይል ለዘሪ ተብሎ የተነገረው የተስፋ ቃል የሆነው ይስሐቅ የክርስቶስ ጥላ ነበር። እናም ይህንን ይስሐቅን ነው እግዚአብሔር ሰዋልኝ ያለው። አብርሃም ይስሐቅን ሊሰዋ የ3 ቀን መንገድ ተጉዞ ወደ ሞሪያ ተራራ እየተጓዙ ሳለ ይስሐቅ አባቱን አንድ ጥያቄ ጠየቀው። ቁጥር 7 ላይ ይገኛል። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። አብርሃምም
ያዘጋጀው የመስዋዕት በግ ይስሐቅ ነው። ይስሐቅ ሰው ነው። አብርሃም ሊያርድ ያዘጋጀው በግ ከራሱ ከአብራኩ የወጣው የአዳም መርገም ያለበት ልጁ ይስሐቅ ነው። ይስሐቅ ከታረደ የእግዚአብሔር ዕቅድ ይበላሻል። ልጁ ይስሐቅም ከዚህ ቀደም መስዋዕት ሲቀርብ ያስተዋለው በግ እንጂ ሰው አይደለም። ስለዚህ ልጁ ይስሐቅ የመስዋዕቱ በግ ወዴት ነው ብሎ ሲጠየቀው አብርሃም ከልጁ ለቀረበለት ድንገተኛ ጥያቄ ከእግዚአብሔር ዘንድ ለአንደበቱ ምላሽ ተገኘ። ምላሹ ምን የሚል ነበር? የመስዋዕቱን በግ እግዚአብሔር ያዘጋጃል። ክብር ለኢየሱስ ይሁን። ከዛ እግዚአብሔር ወዳለው ተራራ ደረሱ ይላል። ከቁጥር 9 እስከ 18 ያለውን ክፍል ብናነብ በጣም ደስ ይለኛል። እንደዚህ ይላል። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ፣ እንጨትም ረበረበ፣ ልጁን ይስሐቅን አስሮ በመሠዊያው በእንጨት ላይ አጋደሙ። አብርሃምን እጁን ዘረጋ፣ ልጁን ያርድ ዘንድ ብላዋ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አለው። እርሱም እነሆኝ አለ። እርሱም ብላቴናው ላይ እጅን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ በግ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፋንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፣ እግዚአብሔር በራሴም እያለው ይህን ነገር አድርገሃልና አንድ ልጅህንም አልከለከልክህምና በእውነት በረከትን እባርካለሁ፣ ዘሬ እንደ ሰማይ ከዋክብት እንደ ባህር ዳር እንዳለ አሸዋ አበዛዋል። ዘርም የጠላትን ደጅ ይወርሳል፣ የምድርም አሕዛብ ሁሉ በዘሬ ይባረካል። ቃሌን ሰምተሃል። ክብር ለኢየሱስ ይሁን። በዚህ ክፍል ላይ በልጁም ፈንታ ከሰዋው በኋላ አብርሃም ያንን ቦታ ምን አለው ይላል? ያህዌ ይርኤ ወይም ደግሞ ጀሆቫ ጀራ the Lord will provide ማለት ነው። እግዚአብሔር ያዘጋጃል ማለት ነው። ኦሬዲ የመስዋዕቱ በግ ተዘጋጅቶ ተሰውቷል። አብርሃም የመስዋዕቱ በግ ተዘጋጅቶ ከሰዋ በኋላ ስፍራውን ግን ምን አለው ይላል? እግዚአብሔር አዘጋጅቷል ሳይሆን እግዚአብሔር ያዘጋጃል ነው ያለው። ይህ ትንቢታዊ ንግግር ነው። ለምንድነው እግዚአብሔር ያዘጋጃል? ለምንድነው እግዚአብሔር አዘጋጅቷል? ኦሬዲ እኮ ተዘጋጅቶ ታርዷል። ግን ስፍራውን ምን ብሎ ጠራው? ያህዌ ይርኤ፣ እግዚአብሔር ያዘጋጃል። ይህ ትንቢታዊ ንግግር ነው። ይህ በአዲስ ኪዳን ስጋን እግዚአብሔር እንደሚያዘጋጅ ወደ ዓለም ሲገባ መባና መስዋዕትን አልወደድም ስጋን ግን አዘጋጀልኝ ተብሎ እንደተጻፈው ስለሚዘጋጀው ስጋ ይዘጋጃል ብሎ ከሩቅ አይቶ ትንቢት ተናገረ። ክብር ለኢየሱስ ይሁን። አብርሃም በልጁ ምትክ እግዚአብሔር ያዘጋጀውን በግ ሰውቷል። በዚህ ክፍል ላይ እንግዲህ በማስተዋል ካየነው ትልቅ ብርሃን አለ። ይስሐቅ ምንም እንኳን የተስፋ ቃል ልጅ ቢሆንም የአዳም መተላለፍ ዕዳ አለበት። ከይስሐቅ እግዚአብሔር የፈለገው የተስፋ ቃሉን እንጂ የይስሐቅን ኃጢአተኛ ስጋ አይደለም። ይስሐቅን አንድያ ልጅም ያስባለው የተስፋ ቃሉ እንጂ የይስሐቅ ስጋ ከእስማኤልና ከሌሎች ወንድሞቹ ስጋ በምንም አይለያይም። ያው ኃጢአተኛ ስጋ ነው። ስለዚህ እግዚአብሔር በአዲስ ኪዳን በይስሐቅ ላይ ያለውን የተስፋ ቃል ዘር ተጠቅሞ እንደ ሰማይ ከዋክብትና እንደ ምድር አሸዋ ሊያበዛ የፈለገው ወይም ደግሞ ሊወልዳቸው ላላቸው የተስፋ ቃል ልጆች ሊገኙ የሚችሉት
ነውር የሌለበት ክቡር የክርስቶስ ሥጋ መስዋዕት ከሆነ በኋላ ስለሆነ ይህ የእግዚአብሔር ዕቅድ እንዳይበላሽበት እግዚአብሔር የይስሐቅ ሥጋ ወይም ደግሞ ኃጢአተኛ ሥጋ መስዋዕት እንዳይሆን ነውርና እድፍ የሌለበት በግ አዘጋጅቶ ለአብርሃም እንዲሰዋ ሰጠ። ክብር ለኢየሱስ ይሁን። የሚገርም እግዚአብሔር አሰራር። እዚህ ክፍል ላይ ሁላችንም ማስተዋልና ልብ ማለት ያለብን ካስፈለገን መጠየቅ ያለብን ይህ የአብርሃም የሰዋው በግ ከየት የመጣ በግ ነው ወይም ደግሞ የማን በግ ነው ብሎ መጠየቅ ትንሽ ማስተዋል ይመስለኛል። አንዳንድ ስለ ሞሪያ ተራራ ጥናት ያደረጉ ሰዎችንም ነገር ለማየት ሞክሬያለሁ። ሞሪያ ተራራ በግ የሚሰማራበት ተራራ አይደለም፣ የመስዋዕት ተራራ ነው ይላል። ይህ ተራራ የ3 ቀን ርቀት ህዝቡ ካለበት የሚርቅ ነው። ስለዚህ ከእረኞች እንኳን የጠፋ በግ ነው እንዳይባል በግ የሚሰማራበት ስፍራ አይደለም። ከእረኞች ጠፍቶ የቀረ የሰው በግ ነው ቢባል እንኳን እግዚአብሔር የሰውን በግ ወስዶ አብርሃምን ካሳረደው እግዚአብሔር ጥፋተኛ ነው። እግዚአብሔር የሰውን በግ ለአብርሃም ሰጥቶ አሳርዶ ከሆነ እግዚአብሔር ያዘጋጀው በግ ተብሎ ሊጻፍ አይችልም። ክብር ለኢየሱስ ይሁን። አምላካችን ጨዋ አምላክ ስለሆነ የማንንም በግ ሳይወስድ ለአብርሃም በግ አዘጋጅቶ ሰጠው። የመስዋዕትን በግ እግዚአብሔር ያዘጋጃል ብሎ አብርሃም ስለዚህ በግ ተናገረ። ስለዚህ ይሄ በግ እግዚአብሔር ያዘጋጀው በግ ነው፣ የሰው በግ አይደለም። እግዚአብሔር ያዘጋጀው የክርስቶስ ጥላ የሆነ በግ። ስለዚህ ይህ በግ የእግዚአብሔር በግ ይባላል፣ እግዚአብሔር ያዘጋጀው በግ ይባላል። ይህ በግ የክርስቶስ ሥጋ መስዋዕትነት ጥላ ስለሆነ እግዚአብሔር አዘጋጀው ተባለ። ቃሉ ስለ ክርስቶስም ሲናገር ባዘጋጀው ሰው ይላል። ሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ዕብራውያን ምዕራፍ 10:5 ላይም ስናይ ቅድም አንብቤዋለሁ በቃለ ወደ ዓለም ሲገባ መስዋዕትና መባን አልወደድክም ሥጋን ግን አዘጋጀህ። ስለዚህ በአዲስ ኪዳን ስለሚዘጋጀው ስለ ክርስቶስ ሥጋ ገና በሩቅ አይቶ ትንቢት የተናገረው ያህዌ ይርኤ የሚለው ቃል ራሱ እግዚአብሔር ያዘጋጃል የሚለው ትንቢታዊ ቃል የሚያሳየው ስለ ክርስቶስ ሥጋ ነው። ስለዚህ የሰው ሥጋ ሊሰዋ በነበረበት ምትክ ነውር የሌለበት የበግ ሥጋ እንዲሰዋ የእግዚአብሔር ፍቃድ ነበር። ስለዚህ በመስቀል ላይ የተሰዋው የክርስቶስ ሥጋ የአዳም ሥጋ ሳይሆን የእግዚአብሔር የራሱ ሥጋ፣ እግዚአብሔር ያዘጋጀው ሥጋ፣ እግዚአብሔር የሰጠው ሥጋ ጥላ ነው። ክብር ለኢየሱስ ይሁን። በዕብራውያን ምዕራፍ 7 ቁጥር 27 ላይም ሄደን ብናይ እንደዚህ ይላል፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገው፣ ራሱን ባቀረበ ጊዜ ፈጽሞ አድርጓልና ይላል። ይህ የመስዋዕት በግ ቅዱስ ነው፣ ያለ ተንኮል ነው ይላል፣ ነውር የሌለበት ነው ይላል፣ ከኃጢአተኞችም የተለየ ነው ይላል፣ ከሰማያትም ከፍ ከፍ ያለ ነው ይላል። ራሱን ያቀረበው ይህ በግ፣ ይህ ካህን፣ ይህ ሊቀ ካህን ቅዱስ ነው፣ ያለ ተንኮል ነው፣ ነውር የሌለበት ነው፣ ከኃጢአተኞች የተለየ ነው፣ ከሰማያትም ከፍ ከፍ ያለ። ብዙዎች ከሰማይ እንዴት ትላላችሁ ይሉናል። ይህ መስዋዕት የሆነው የክርስቶስ ሥጋ ከሰማይ ብቻ ሳይሆን ከሰማያትም በላይ ከፍ ከፍ ያለ። ክብር ለኢየሱስ ይሁን። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 47 ላይ የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። የዕብራውያን ጸሐፊ ደግሞ ይህንን መስዋዕት የሆነው በግ ወይም ካህን ከሰማይ የሚለው በደንብ ስለማይገልጠው ይመስለኛል ከሰማያትም ከፍ ከፍ ያለ ነው ብሎ ከፍ ያደርጓል።
ከሰማይ ብቻ ሳይሆን ከሰማያት በላይ ከፍ ያለ አርጎ ከፍ ያለ እግዚአብሔር ከፍ ያደረገውን ከፍ ማድረጋችን እውነት ነው። እግዚአብሔር ያከበረውን ማክበራችን እውነት ነው፣ ትክክል ነው። ክብር ለኢየሱስ ይሁን። ስለዚህ እንዴት ሰማያዊ ሥጋ ይደክማል፣ እንዴት ሰማያዊ ከሰማይ ከሆነ ይሞታል የሚለው ጥያቄ በዚህ ቃል መሰረት መልስ አግኝቷል ማለት ነው። የደከመልን፣ የተሰቃየልን፣ የተሰቀለልን፣ የሞተልን፣ ሞትን ድል አድርጎ የተነሳልን፣ ምድራዊና ኃጢአተኛ የሆነ ከሰው የተገኘ ከሰው የተዘጋጀ የሰው ሥጋ ሳይሆን ከሰማያትም በላይ ከፍ ከፍ ያለውና እግዚአብሔር ያዘጋጀው ክቡር ሥጋ ብሎ በበቂ ማስረጃ ቃሉ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ ወንድሞች ይህንን በመሰለ መልኩ እግዚአብሔር ከፍ ያደረገውን ክቡር የክርስቶስን ሥጋ ሃይማኖቶች በሙሉ አዋርደው የክርስቶስ ሥጋ ምድራዊና ከኃጢአተኛ ሰው ሥጋ ተርታ አሰልፈው ቀድሞ ከሰማይ ነው ብሎ ያመኑና የሰበኩ ሰዎች ይቅርታ ጠይቀው ከሰው ሥጋ ነስቷል ከምድር ነው ብለው ባዋረዱበት በዚህ ዘመን እግዚአብሔር እኛን ረድቶን እግዚአብሔርና ቃሉ ያከበረውን ከፍ ከፍ ያደረገውን አእምሮአችንን ከፍቶ ከሰማይ ነው እንዲያውም ከሰማያት በላይ ከፍ ከፍ ያለ ነው ብለን እንድንረዳና እንድናከብረው የረዳንን አምላክ ዘውትር ልናመሰግን በእውነት ይገባል። በዘውትር ልናከብረው ይገባል። ክብር ለኢየሱስ ይሁን። እኛ በእውነት ምንኛ የታደልን ነው። እኔ ይገርመኛል ይሄ መዳን ምን አይነት መታደል። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 13 እስከ 17 ስናነብ የሚገርም ነገር ይነግራል። ይህ እናንተ የገባችሁ፣ ይህ እናንተ የተገለጠላችሁ፣ ይህን መስማት የሚፈልጉ ብዙ ሰዎች ነበሩ። አባቶቻችን ጥበበኞች፣ አስተዋዮች ነበሩ። ነገር ግን ከነሱ ተሰውሮ ይህንን የሚሰማ ጆሮ የተባረከ ይሁን ብፁዓን ናችሁ ሲል እናያለን። በሉቃስ ወንጌል ምዕራፍ 10 ከቁጥር 21 እስከ 24 ስናነብ አባቶ ይህንን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጠላቸው አመሰግናለሁ። ምንድነው የተገለጠልን ስንል ማን እንደሆነ ማንነቱ ነው የተገለጠልን። ከአብ በቀር ወልድን የሚያውቅ ከወልድም በቀር ወልድ ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም ይላል እዛው ክፍል ላይ ሉቃስ 10 21 እስከ 24 ስናነብ። ክብር ለኢየሱስ ይሁን። እናንተ ዛሬ የምታዩትና የሚሰሙትን ብዙዎች ነቢያት፣ ነገስታት ሊያዩትና ሊሰሙት ወደው ነበር፣ ነገር ግን አላዩትም አልሰሙትም ይላል። በጣም የታደልን ጆሮአችን የተከፈተ የተባረከ ጆሮ። ስለዚህ ዛሬ ቀጣዩን ጥያቄዎች በቀጣይ ሳምንት ስለሚመለስ ዛሬ ለእናንተ አንድ መልእክት አለኝ ወንድሞችና እህቶች። እግዚአብሔር ይህንን ብርሃን ያበራልን የገለጠልን ታድያለሁ፣ እድለኛ ነው፣ በራልን፣ ተገለጠልን ብለን አመስግነን ቁጭ እንድንል አይደለም። ይህ ብርሃን በያለንበት ሀገር፣ በምንማርበት ትምህርት ቤት፣ በምንሰራበት ቦታ፣ በምንውልበት ቦታ ማለትም በራሳችን ኢየሩሳሌም ይህንን የእውነት ወንጌል ላልተገለጠላቸው በጨለማ ላሉ በጾም በጸሎትና በእንባ በቃል ምስክርነት በሕይወት ምስክርነት በምንችለው ሁሉ ተባብረን ለዓለም ተገልጠን የመጨረሻውን ሩጫ የምንሮጥበት ጊዜው አሁን ነው። ወንጌል ለዓለም ሁሉ የሚሰበክበት ጊዜው አሁን ነው። ስለዚህ ይህንን እያስተዋል በቀሪው አጭር የምድር ቆይታችን ለወንጌል የምንኖርበትን ጸጋ ጌታ ኢየሱስ ለሁላችን ያብዛልን ያብዛላችሁ ይላል። የጌታችን የኢየሱስ ክርስቶስ ጸጋና ምሕረት ከመንፈሳችሁ ጋር ይሁን።